ሲዘጉ ተመንደቡ አይለየም። እንጀራ ግን ይጨመር። እንጀራ ሶስት ናቸዋ ዛሬ እንትን ያሉታል። ይሄው ያገለበትን በቂ ነው። ያው ምጡ በጣም ቀላል ነበር። ያው እዚህ ነው ያለው። አንደኛው እዚህ በር ላይ ነው ወለድኩት። አንደኛው ደግሞ አምቡላንስ ላይ ነው። እና ምጥ ማለት በጣም ቀላል ነበር። ደስ የሚል ነበር። ይሄ ነገር የተፈጠረው ለቀረጻ በመጣንበት ሰዓት ነው። ቤቱን ለቀረጻ ፈልገ ነው መጣን። ከዛ ይሄ ሐሳብ እንደ ለነገሩን እንግዶቻችን እንኳን ደህና መጣችሁ። አርቲስት ሰለሞን እንዲሁም ናርዶስ ሪሎቻችሁም ለዛሬው ቀን እንኳን አደረሳችሁ። እኔ ልጆቼ ጋር ምንድነው ማድረገው? ትልቁ የጠበበው ለትንሹ አለብሰዋለሁ። ስለዚህ የነሱን ደሞ ለነሱ ላልብስ ነው። በቃ እንደዛ እንጂ የተለየ ነገር ላረግ የተለየ ታምር ልፈጥር አይደለም። ከዛ ወጪ ያለን ቀን እንግዲህ ሁለት ቤት አሉ፣ እነሱ ሁለት አሉ፣ አራት ሆኑ ማለት ነው። ያለን ቀን ለአራት ልጅ የሚሆንም ብላለን። የሌለ ቀን ደግሞ እንካፈላታለን ያለችው ምናምን አይነት ነገር ነው እንጂ ኖሮኝ ተርፎኝ ምናምን አይደለም። እግዚአብሔር ምስክሬ፣ እኔም ይቸግረኛል። እንደናንተ እዚህ እንዳላችሁ ሰዎች ብዙ ነገር ይቸግረኛል። አምቡላንስ ስልክ ተነሳ። አምቡላንስ መጣለ። ቀስ ብያት ይዤ እየሄድኩ ነበር ነው እዚችኛዋ በርቀዩ የለችም እሱ ጋር የሚድበ ይሰሙት የልጁ ድምፅ አስሙትና ጨቅላ ሁሉም ሴቶች ነው ያዋለዷት። አጠገብ ሆኖ ማመስገን ልክ አይደለም፣ ግን በቃ ዳርዲ ለሌሎች ጓደኞቼ ምናምን ሳንቲም አንጡ ምናምን ብዬ ነው። በዚህ ሰዓት አልነበረኝ፣ ሀቁን የምነግራችሁ ማለት ነው። አሁን ይሄን ሰዓት ላይ የበቂ ሳንቲም አልነበረኝ። አንተ ማንጣ ምናምን ብዬ ነው የሚላከውን ነገር። በጣም ትንሽዬ ብር ነው የላከው፣ በጣም ትንሽዬ ብር። የምሰራችሁ ስራ በጣም ደስ ይላል። እኛም ለውጥ አገኝተናል። እግዚአብሔር አብስቶ ሰላምና ጤና አብዝላችሁ። አባትየው አይዝም እኔ ¡Gracias!
ሁለቱም ማለት ደግቶ ነው ዘብል ትልደጄ ልጥፍ ለሀገር ለወገን መጥቶ ያርጋችሁ አሜን ጎን ጎን ነው ሆነ ያለባችሁ አዎ ግደቡ ተመንደቡ አይለየም እንጀራ ግን ይጨመር እንጀራ ሶስት ናቸው ዛሬ እንትን ያሉት ይሄው ያገለበትን በቂ ነው አንደኛ ሲቆርጥ ይችላል አረ በቅ ክርስትና በቅ አንዱት ይነሱ አይደል እሺ እሺ ነው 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 እሺ አ መጥልኝ what like ነው አንደኛስ እኔ ነኝ አይደል? እሱ ነው። ነው። የታለ? አሁን እየተሰማ አሁን እንደይለው ሲበሉ ስትሰጣቸው ምግብ አ? እኔ ሆነ አ? እናት ይላል። አ ገልበት ቢለን ለማን ነው የምሰጠው? ላንሳ ላንሳ እንዴ ነው ተራው ስለምን? ሲል ተለሰ ያላችሁ ለባሪዱ ለትዛጋ ግን አትንካባለን ነው አሁን ከተራጆ ወደ ሰንበት ነው አልተራሳ አጣቀ እንደምናደራችሁ እንግዶቻችን እንኳን ደህና መጣችሁ አርቲስት ሰለሞን እንዲሁም ናርዶስ ሌሎቻችሁም ለዛሬዋ ቀን እንኳን አደረሳችሁ እሺ ባለ ክርስትና ሙሉ ፀሐይ ስማችሁን አውሱ ሌሎቻችሁ እሺ ገነት እሺ እንኳን አደረሳችሁ ዛሬ ተዋረከች መልካም ቀን ነች እና ደስ ብሎናል በመምጣታችሁ እናመሰግናለን እሺ ሶልን ወደ መድረክ እንጋብዛ እናትዬ ሙሉ እሺ የመንታ ልጆች እናት ነች ሙሉ ትባላለች እስቲ ሐሳብሽ ዛሬ ምን ተሰማሽ ማለት ዛሬ ተሰማኝ በጣም ደስ ይላል ከምንም በላይ ያው ምጡ በጣም ቀላል ነበር ያው እዚህ ነው አንደኛውን እዚህ በር ላይ ነው ወለድኩት አንደኛው ደግሞ አምቡላንስ ላይ ነው እና ምጥ ማለት በጣም ቀላል ነበር ደስ የሚል ነበር ከኔ በላይ ሲስተር ነው ያመጣችው ለማን ነገር እና በጣም ደስ ብሎኛል
እንዴት ነው ቀላል ይሆነልሽ ምጡ ማለት ሌላ ትንሽ ከብዷል አ ያው ሌላ ሳራ ከባድ ያን ይመስላልና በኔ በኩል የኔ ልጅ ብቻ በኔ በጣም ቀላል ነበር መጀመሪያ ወጣው ማለት ነው መጀመሪያ ወጣው ቤትኛው ነው አንቺ ታቀፍሽ ልጅ ነው እሺ ወልደ ሰንበት ነው ገብረ ማርያም ነው እናንታ ከባድ ነው ማለት ነው መለየት ከባድ ትንሽ ልዩነት አላቸው ልዩነት አላቸው ልዩነት አላቸው እሺ ለማንኛውም ይሄ ነገር የተፈጠረው ለቀረጻ በመጣንበት ሰዓት ነው ቤቱን ለቀረጻ ፈልገ ነው መጣን ስለ ከዛ ይሄ ሐሳብ እንዳለ ነገሩን አንዳችንም ከራሳችን የፈጠረነው ምን ነገር አከ ጣታችንን ፈጥረናል ጸጉራችንን አልፈጠረንም አይደለ ሁሉን ያረገ እግዚአብሔር ነው ስለዚህ ሁሉንም የሚያረግ ከዚህ በኋላ እግዚአብሔር ነው የመጡት ልጆች እኛ ወለድናቸው እንጂ የፈጠራቸው እግዚአብሔር ከምንም ሆድ ውስጥ ያሉ እናት እንኳን ማየት አትችልም አይደለ እናት እንኳን ልጇ ምን አይነት እንደሆነ ሲወጣ ነው የምታውቀው ስለዚህ እግዚአብሔር ግን ከዛ በፊት ገና ሳይታሰብ ያቅ ነበር ስለዚህ እግዚአብሔር ነው ነገሮችን የሚያመቻቸው እዚህ ያላችሁ ሰዎች እንድታስቡ መፈልገው ነገር እዚህ ያላችሁ ሰዎች እንድታቁ መፈልገው ነገር የቸገራችሁ ይመስላችኋል ያልተቸገረ የለም በየቤቱ ችግር አለ ሁሉም ሰው ይቸግረዋል በቤት ውስጥ ከሚርበው ሰው ይልቅ ተደጋግፎ እያወራ እኔም ርቦኛል የሚል ከጎኑ ያለለ ሰው የተሻለ ነው በጣም የከፉ ችግሮች አሉ በአሁን ሰዓት እግዚአብሔርን ማመስገን አለብን ሁላችንም ለምሳሌ እኔ ይሄን ነገር አረጋለሁ ስል ያገኘው ጊዜ የምችል ጊዜ እነዚህ ልጆች ላግዝ ልጆቼ እኔ ልጆቼ ጋር ምንድነው የማደርገው ትልቁ የጠበበውን ለትንሹ አለብሰዋለሁ ስለዚህ የነሱን ደግሞ ለነሱ ላለብስ ነው በቃ እንደዛ እንጂ የተለየ ነገር ላደርግ የተለየ ታምር ልፈጥር አይደለም ከዛ ውጪ ያለን ቀን እንግዲህ ሁለት ቤት አሉ እነሱ ሁለት አሉ አራት ሆኑ ማለት ነው ያለን ቀን ለአራት ልጅ የሚሆንም ብላለን የሌለ ቀን ደግሞ እንካፈላታለን ያለችው ምናምን አይነት ነገር ነው እንጂ ኖሮኝ ተርፎኝ ምናምን አይደለም እግዚአብሔር ምስክሬ እኔም ይቸግረኛል እንደናንተ እዚህ እንዳላችሁ ሰዎች ብዙ ነገር ይቸግረኛል ብዙ ነገር ግን የሰው ልጅ ፍላጎቱ ብዙ ነው እናደርጋለን ካልን ግን እግዚአብሔር ስለሚያግዝ ነው ይሄን ነገር ሳዘጋጅ አጠገቡ ነው ማመስገን ልክ አይደለም ግን በቃ ዳርዲ ለሌሎች ጓደኞቼ ምናምን ሳንቲም አንቱ ምናምን ብዬ ነው በዚህ ሰዓት አልነበረኝም ሀቁን ምነግራችሁ ማለት ነው አሁን ይሄን ሰዓት ላይ የበቂ ሳንቲም አልነበረኝም አንተ ማንታ ምናምን ብዬ ነው የሚላከውን ነገር በጣም ትንሽዬ ብር ነው የላከው በጣም ትንሽዬ ብር እና እሱን ብር ያደረግነው እንደሱ ተደርጎ ነው እና አሁንም እሱን ነገሬ ነው እኔ የምተማመነው እሱን ነገሬ ነው ማለት እንግዲህ እግዚአብሔር ያው ክርስቶስ ራባላ ብላላችሁኝም ሰጠማ አላጠጣችሁኝም ታርጂ ያላለበሳችሁኝም ሲል ሱር ቦታ አይደለም የዓለም ሁሉ አምላክ ነው አይደለ እግዚአብሔር ምንም ወይም አላ የዓለም ሁሉ ፈጣሪ ነው ሊርቦ አይችልም ግን ራባላ ብላላችሁኝም ማለት እርስ በርስ አልተደጋገፈንም ነው አይደለ ስለዚህ ወይም ከእናንተ ማከለ አንዱ ያበላ ለኔ ያበላ ነው ስለዚህ እንድንካፈል ነው እንጂ ልሰጥ አይደለም እንትን ያልኩት ምንም እኔ የለኝም ከእናንተ የተሻለ ኑሮ የለኝም እንድታቁም ፈልገው ነገር ስለዚህ የምንችለውን ነገር እንትላለን ምንም እየመጡ ማየት አንድ ነገር ነው ወንድማማችነት አንድ ነገር ነው ወንድሜ ደግሞ በደንብ ይሄ ሞያ በደንብ ያውቀዋልና የቀብድ ሞያ ነው እና የተለየ ነገር ኖሮ ከእናንተ በልጠን እኛ አጋዥ እናንተ ታጋዥ ሆናችሁ ሳይሆን ወንድማማች ስለሆንም ብቻ ነው ይሄ የሆነው አመሰግናለሁ በጣም ፈሪ ነች እሷ እንደ እንትኑ አለች በመጀመሪያ ሰሊ እግዚአብሔር ይስጥልኝ ተክልዬ ናቸው በሱ ፍቃድ በሰላም የከላገላቸው እና በጣም ይከብድ ነበር የምር በጣም ነው የሚከብደው እኛ እንዳሰብነው ሲሆን አንድ እህታችንን ደግሞ በጣም ማመስገን እፈልጋለሁ ትደነቅ አብረን ነበር መከራውን እንዲህ የሚነገር አለው ማለት ውስጡን አሞ ሞያውን ለሚያውቀው ሰው ቀጥሎ ምን ይመጣል ለሚለው
በጣም ይከብዳል ግን ተክልዬ አባቴ በሰላም ገላግለዋቸው እንደ ቀልድ ነበር የጀመርነው ያሳሳቅናት ነበር መንታ ነበሩ በጣም ስትረስ ነበረባት እንቺ መንገድ ያስከብላ ነበርና አሁን አፋጣኝ ሳሌ ሲደርስ ሳምፕሉን ሱም ቢያለ ስልካ ያነሱ ነበር ከዛ ሽንት ይመጣለችና በቃ ደነገጥን ምንም ከዛ በኋላ ያለውን ነገር ለመናገር በጣም ነበር የሚከብደው ነው ለታችን እንደነገጥን ማለ ራይድ ስንሞክር አምቡላንስ ስልክ ተነሳ አምቡላንስ መጣለ ቀስ ብያት ይጄይኩ ነበርና እዚችኛው አበርቀው ያይላችሁ እሱ ጋር ኒያም ይደብቀኝ ሰምቶ የልጁ ድምፅ አስሙትና ጨቅላ በሁሉም ሴቶች ነው ያዋለዷት እዚህ ቤት ያለች ሽልሙ ነበረች የወጡ እናቶች አሉ ማዶ የሉም ሽልሙ ማለት እሷ ምናምን አባባ ስም የለበሩ ሁሉም ማላፊነት ወስዶ ነበርና ያው የእንግዲህ ልጁን ቆረጥና መቤቴ ስለምትወደን ወይም ደግሞ የመሲን ንጹህነት አይቶ ምንም አይነት መከራ አልደረሰብንም በሰላም ልጅን ያለምንም መሳሪያ ማውጣት በጣም ነው የሚከብደው ሚላጭና ጨርቅ እንዲቆርጣው ያመጡልኝ መሰለኝ ተቆረጠ ከዛ በኋላ እኔ ወደ ሰራ ነበር መነሳት ነበር አያታለ ምንም የወለደች አይደለም ያለች አትመስልም እናትየውና እሷን እግዚአብሔር አቀለላታል ወዲያው አምቡላንሶች መጡ ሄድን ትንሽ አኪም ቤት ሄድን በኋላ በጣም ተናደው ነበር ዶክተሮቹ እንዲያንት ሪስክ እንዴት ይወሰዳል ተብሎ ለሰዓታት እዛ ቆየን ግን ተክልዬ በጣም ታምር ነው የሰራው ከዛ የሱ ታምር በጣም ሲገርመት ምስሊ ቤት ነሞ ባያዝ ጠይ ነሞ እንደዚህ የዛ ነሞ ራሳቸው ጨርሰው እንግዲህ ልጅ ብቻ ነበር እኔ ያወጡት ማለት ነው እግዚአብሔር በንጹህነት በመልካም ነገር መስ የምሰራው ነገር ሁሉ መንገዶ ሁሉ ምንይድበት ቦታ ሁሉ የሚደግፈን ነው እንጂ ቀረቀበቃ ምን ጠይቆ ሰው እሺ ያው አንተ እሺ እንዳልከን ሐኪም ቤት ሄዶ ታክሞ መምጣታቸውን ብቻ ሳይሆን አሁን ሳለይ በጣም ብዙ ነገር የሚያስፈልገው መጣቀ ጠይቆሃል ግን ከመሰረ በጎ አድራጎት ድርጅት ነው የመጣነው ሴቶችና ሕፃናት ስንል የሚሰጡን ኢንካም ቤጂንጎችን በጣም ነው እናመሰግነው ጤና ጣቢያዎችን ሁሉም ሆስፒታል የመጣውበትን እግዚአብሔር ይስጥልኝ የተከታተሉትን ወይም ክትትል የሌላቸው እናቶች አሉ 9 ወለይ እንዳጋጣሚ ነው በዚህ ሳምንት ነው 3 እናት በሰላም ተገላግለዋል አንዷ ብቻ መሰጃ ለነችብን ሁለቱኛ ቤት ነው ያሉት ባላ ጋማሪያ ማለት ትችላላችሁ እነሱ ራስ አንዷ ክትትል የላት እና ያቺኛን ሳዋልድ እዚህ ያለችው ምጥመጣባት እኛ ቤት የሥራ መረጠ የለም ሁሉም ውስጥ ይመለከተናል ሁሉም ሰው አኪም ቤት ይዘው ይሄዳል ግን ሲያልፍና ሲወራ በጣም ቀላል ቦታው ላይ ቆሞ ለማየት ግን ትንሽ በሽታ እንደውም ተካፍሏል መጥቶ ነበር አንድ ሰው ታሞ ስትረስ ነው ይሆናል ትንሽ ግን ከሁሉም በፊት እውነት መሲማ ቤት ይስጥሽ ድንግል ማርያም ያሰብሽውን ሁሉ ታሳካልሽ ከዚህ በላይ የምትረጅበትን እህቶቻችን እኛ ማድረግ ማንችልውን እሷ ሰብስቦ ይውላ ሰው መመገብ ማለት በጣም ከባድ ነው ማለት ለራሳችንም ለቤታችንም እናከ እንደሚጎልብን እናቃለና እንግዲህ ስለ መሰረት ሳወራ መሰረት በጣም የሚለውጥ የሚለያትና የሚለውጣት ነገር አንድ ሰውን መንገድ ነው የምታሳየው የሰው ልጅ ደግሞ መንገዱን ካሳየከው የትም ቦታ ይደርሳል ዘላለማት ይዛቸው ግን መቼም ቢሆን መቼም መሲ ቤት የገባ ሰው ዘላለም እስከ ህይወቱ መጨረሻ ድረስ አብሮ ምክንያቱም ልጆቻቸው እኛ ጋር ዴኬር አለ ዴኬር ማለት ዴኬርን ያዘጋጀችበት ምክንያት አንድ እናቶችን በቀን ሁለት ማይስ ስለምፈልግ ነው ሁለት ደግሞ እነዚህ እናቶች ከስድስት ወር ወይም ከአመት በኋላ ተቀምጠው እንዴት ወጥተው ስራ ይሰራሉ ነው ያን ነገር ለማመቻቸት ስትል ምን አመጣች ዴኬር አመጣች ሰራተኛ ሰራ አለ ለለፈው ስራ ፈጠረች ለነሱ ደግሞ ወጥተው በራሳቸው ሰርተው እንዲመጡ እንካ ማገኘችላቸው ለዚህኛውም ለነዛም ማለት ነው አንድ እናት ወጣ ልጅ ይዛ ሰራተኛነትም ቢሆን እንደ ቀላል የሚታየው ብዙ ነገር የማይፈልግበት ልጅ አላውት ማንንም አይቀጥርም አሁን ግን ተመላላሽ ሰርተም ይመጣሉ ዛሬ ወዶ ነው እንጂ እኛ ጋር በሳምንት የሚቀመጥ ስካርብ ድረስ እኛ ጋር ነው የሚቆዩት ተለቅ ያሉትም ነገር ሙሉ ይችላል ለነዛም ልጆች እና ቢያንስ እናቶቹ በቀን ሁለቴ እናያቸዋለን ማለት ወጡ ማለት ከኛ ቤት ወይም ደግሞ ከመሰረት በጎ አድራጎት ወጡ ማለት አይደለም ግን መንገድ ነው አንድ እንትን አለና አሳ አጥማች ያ ሁሌ አጥምቶ የሚሰጠን ከሆነ እየጠቀመ ሳይሆን እየጎዳ ነው ግን ትንሽ ነገር ሰፍቶ የሚሰጠን ከሆነ ነው ግን እና እኛ አሁን መሲ እንዴት ነው የምንደግፋት ነው ማንኛውም ሰው ምንም ነገር እኛ ቤት ምንም ነገር ነው የሚያስፈልገው የወደቀ የተባለ ነገር በሙላ እኛ ቤት ያስፈልገው ምንም እኛ ቤት የወደቀ ነገር የለም ከጊዜ ጀምሮ ሰው ያስፈልገናል ሀሳቡን የሚገልጽልን ይህ ስራችሁ ልክ ነው እንዲህ እንዲያስተካክላችሁ እንዲህ እንዲህ ብትቀጥሉ
አሳምህ መቀያየር እንፈልጋለን። መምራሮችን እንፈልጋለን። ህፃና ዴኬር መጥቶም ያገተን እንፈልጋለን። ብዙ ነዋሪዎች እየመጡ ስለሆነ እና በዚህ ተፈነሙ ያ የሶን ሰዓት እዚህ ተሻመውባት ሙሉ ሌላ ደስ ያለሽ ነገር ሁለቱን ሳምንት ተጣልተን ነበር። አንነገርኳቸው ነበር የክርስቲኖና የተቀጠቀች ስለሱ ነው። ሩብ ለት ያወቀችው ልጆቿ ክርስቲና እንደሚመስል ነው። በጣም ደስተኛ ናት ማለት አሳዋን መግለጽ ለማችን እንጂ በጣም ደስተኛ ናት። ማታ በጣም እያመሰገነች ነበር። ዋንተ እንትኖች ነው ሁሉም ነገር የተደረገው። እሷ ብቻ ሳይሆን ሁሉም እናቶች ደስተኞች ናቸው እዚህ ስካሉ። ግን የበለጠ ነው ሹክሪ የምትናገሩ ምን ማውራው እንጃ። የተዘጋጀውበት ነገር የለም ማለት እዚህ ስንኖር ደስተኛ ሆነን ምን ኖረው። አሲ እናታችን ናት፣ አሲ እናታችን ናት። በራበን ሰዓት አሲ ማለት እዛ ቆመች ነው። ሲስተር እህታችን ናት። ነርስ ብቻ ሳትሆን በነፃነት ነው ምን ኖረው። ተደጋግፈን ተጋግዘን ነው ምን ኖረው። ሁላችንም እዚህ ጋር ምን ላይ የለን። እሷም እህቴ ናት፣ እኔም እህታቸው ነኝ። ሁሉ ነገራችን በግልጽ ነው የምንኖረው። ተረዳድተን ነው የምንኖረው። ማለት የእሷ ችግር የኔ ችግር እንደሆነ አስበን ነው የምንኖረው። ርቦን አያውቅም፣ ጠምቶን አያውቅም፣ ቆሽሸን አናውቅም፣ በርዶንም አናውቅም። ብንጹ ቤት ነው የምንኖረው። ወላዶች አሉ፣ ደስ ይላል። ሰው 9 ወር አርግዛ ሴት ልጅ ወለደች ሲባል በጣም ደስ ይላል። እኔም ወልጄ ስላየሁት ማለት ነው። እና እዚህ ይራሳሉ እናቶች። በቃ መስዬ እናመሰግንሻለን ማለት ፈልጋለሁ፣ እነሱንም ጭምር ማለት ነው። ሲስተርም ጭምር ሲስተር በቃ እህታችን ናት። ሁሉ ነገር የምንነግራት አሴ ሲርበን ራበን የምንላት እናታችን ናት። እና እነሱ በጠቅላላ ለማመስገን ፈልገው እኔ የተዘጋጀሁበት ነገር የለም። የምጠይቂያቸው ነገር ምን ማድረግ እንዳለባቸው ትእዛዝ የምትሰጪው ነገር የለም። ማምጣት ያለበት የጎደለ እኔ እንጃ አሁን የለም። ግን በቃ እንደዚሁ ከጎናችሁን አለን እንድትሉን እንፈልጋለን። በቃ አለን አለንትንነትን እንፈልጋለን። እና ለአሁኑ ግን በጣም እናመሰግናለን። በእነሱ ስም እኔም ማመስገን እፈልጋለሁ። አመሰግናለሁ። ምሰራችሁ ስራ በጣም ደስ ይላል። እኛም ለውጥ አገኝተናል። እግዚአብሔር አብስቶ አብስቶ ሰላምና ጤና አብዝላችሁ፣ እግዚአብሔር ይስጣችሁ። እኔ በራሴ በኩል በጣም ደስ ብያለሁ። እኔም ብዙ ችግር ይዤ እዚህ ገብቼ ነበረ። እዚህ ጋር እንደ እናት ውፊ ብዬ ነው አለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። ትውልዳችሁ፣ ዘመናችሁ፣ ሁሉም እግዚአብሔር ይባርካችሁ። አጋሬ ተዋግም በኢየሱስም የተወጋ ይሁን። እናንተም እግዚአብሔር አምላክ ይባርካችሁ። ተባርኩ፣ ተባርኩ። አመሰግናለሁ። እኔ ምንም አለም ሳይሊ እመቤቴ፣ እኛን እሺ እንዳልከን እመቤቴ እሺ ትበልክ። ድንግል ማርያም በሄዳችሁበት ሁሉ ትከተላችሁ። እውነት ባለፈው ደውዬ ምንም ችግር የለውም የአቅሜን ሁሉ አደርጋለሁ ነው ያለው። በቃ ምንም አንፈልግም እኛ እናደርጋለን። አብራችሁ አላችሁ ስላላችሁን ብቻ በቂያችን ነው። እና እግዚአብሔር ይስጥልኝ በሁሉም በእህቶቼ ስም በነሳት ስም መናገር ስለማችን ነው። በጣም እያመሰገነች ነበር። ሁሉም ደስተኞች ናችሁ እየመጣችሁ ይሁን። እና በጣም እንፈልገው መሲን አትርሷት፣ በሄዳችሁበት ቦታው ላስታውሷት። እና ከእናንተ ብዙ ነገር እንፈልጋለን። ብዙ አራሶች አሉኝ። ያው 3 አራስ አለኝ። አጥሚት ያስፈልገናል፣ ዳይፐር ያስፈልገናል፣ የህፃናት ልብስ ያስፈልገናል። ገና የሚወልዱ ደግሞ 6 እናቶች አሉ የደረሱ። እነዚህ እህቶቻችን የኛ እህቶች ናቸው፣ የማንም አይደሉም። እና እኛ አብረን ከሆንን አያውቁተንም። ገናም ድጋሚ የሚመጣውንም እንቀበላለን። እናንተ አለን አይዟችሁ ካላችሁ እና ብዙ ነገሮች ብርድ ልብሶች ያስፈልጉናል፣ አንሶላዎች፣ ሰው የተጠቀመ ሳህኖችን፣ የህፃናት ልብሶች፣ የእናቶች ልብስ በእነሱ ስም ነው የምጠይቀው። እና የቻላችሁትን ሁሉ አውሱ። በጣም የሚያንገበግበን አሁን ፍራሽ፣ ብርድ ልብስ፣ አንሶላ በቃ ምንም ላይ አይደለንም ያለ ነው። እና አደራ በእግዚአብሔር ጠይቃቸዋለሁ። እሱን በቃ እንድታረጉልኝ ነው የምፈልገው። እና በጣም ነው የማመሰግን። Oh!
Thank you.